ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማመናት ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ነው አይደል? አልሐምዱሊላህ እኛ በጣም ደህና ነን። ዛሬ በትዕዛዛችሁ መሰረት የባህል ልብስ አሳየን ላላችሁ ባህል ቤት ኬሚሴ ከተማ ላይ እንገኛለን። እንደምታዩት እንዲህ በአማረ መልኩ የኦሮሞ ባህል ልብስ በጣም ልዩና ግሩም በሆነ መልኩ ተዘጋጅተው ቀርበውልናል ማለት ነው። የተለያዩ የባህል ልብሳቶች፣ አልባሳቶች አሉ። ጫማዎች እንደሚታዩት እንደዚህ በአማረ መልኩ ኮፍያዎች፣ እንደምታዩቸው ጨሌ፣ ብዙ ስማቸው የተለያዩ ስማቸው ማቅረኔ ያላቃቸው ባልተቤቱ ጋር ትንሽ ቆይታ ስለሚኖረን እንደዚህ በአማረ መልኩ የባህል አልባሳቶች አሉ ማለት ነው። ለሴቶችም ለወንዶችም እንደምታዩት በጣም ነው የሚያምረው። ሁሉንም እየለበስኩም ቢሆን አሳያቸዋለሁ። ማዘዝ የምትፈልጉ ታች ላይ ባለው ስልካችን እየደወላችሁ ማዘዝ ትችላላችሁ። እንዲሁም ቀጣይ የምንሰራላችሁ ቪዲዮ እንደ ባለፈው ኮመንት ላይ እየጻፋችሁም ማሳወቅ ትችላላችሁ ማለት ነው። አዳዲስ ቪዲዮ እንዲደርሳችሁ ኮመንት፣ ሰብስክራይብ ላይክ ማድረግ አይርሱ። ቀጣይ ቪዲዮ ከባልተቤቱ ጋር ያለውን ዋጋ ፕራይስ እንነጋገራለን ማለት ነው። እሺ ወንድም ኡሳማ ስለ እያንዳንዱ አልባሳቶች ማለት ነው ትነግረናለህ ዋጋቸውን። እነዚህ አሁን እስከ ስንት ናቸው? ስማቸው ውስጥ ምንድን ነው? ጥቁር ይባላሉ። የግንባር ናቸው። ዋጋቸው እስከ ከአራት እስከ ሶስት ሀምሳ እናደርጋለን። ኦኬ። እነዚህ ግንባር ላይ የሚደረጉ ናቸው? ከስንት እስከ ስንት? በጣም የሚገርም ነው። ከአራት መቶ እስከ 350 ብር ድረስ መነሻው 400 ብር 350 ድረስ ብዛት ለምትወስዱም እንዲሁ ሊቀንስ ይችላል ማለት ነው። እሺ እነዚህኛዎቹ ጨሌ ናቸው? ጨሌ ናቸው። እነዚህ ትንሾቹ የልጅ ጨሌ ናቸው። ኦኬ። ስንት ናቸው ዋጋቸው? ዋጋቸው እነዚህ 350 ናቸው። የግንባር ሂጅ ምናምን አለው። እነዚህ እነዚህ አንገት ብቻ ናቸው። አንድ ፍሬ ናት፣ ቀጭን ናት። የአንገት ብቻ ናቸው። ዋጋቸው 50 ብር ነው። ሸጣቸው 50 ብር። በጣም አሪፍ ናቸው። ያው ጨሌ ናት። እነዚህ የእጅ ናቸው መሰለኝ። የእጅ ብራዘርስ ናቸው። እነዚህ ጥቋቁሮቹ በ50 ብር ነው የሚሸጣቸው። እነዚህ ሚጭራ ይባላሉ። ደግሞ ሚጭራ ይባላሉ። 200 ብር ነው ዋጋቸው። እነዚህ ቁልፍ መያዣ ናቸው። 50 ብር። እንዳለ ቁልፍ መያዣ ሳይቀር የባህል ማለት ነው። እነ ጃዋር እነ አጫሉ ያሉበት የባህል ቁልፍ ነው ያያላቸው ማለት ነው። በጣም ነው የሚያምሩት። ዋጋቸውም እንደሰማችኋቸው በጣም ተመጣጣኝ የሆኑ ዋጋ ናቸው። እሺ ከላይ ያሉትን ደግሞ ልስማቸው። እሺ እነዚህ ሰው ሰባ ስንት? ጨሌ የትልቅ ሰው ናቸው። ከዚህኛው ልብስ ጋር ነው የሚሸጡት። ከነዚህ ቀሚሶች ጋር ነው የሚሸጡት። እነዚህ ጋር አብሮ ማች ነው። በጣም ነው የሚያምሩት። ሳይ እንደምታዩት ከላይ ከፖርሳም ሳይቀር አብሮ ማች አለው ማለት ነው። እሺ ቀጣዮች እነዚህ ሰው እነዚህ አንገት ናቸው። የኬሚሴ ባህል ናቸው። እነዚህ በተለያየ መልክ ነው የተሰሩት። የተለያዩ ናቸው። እነዚህ ግንባር ላይ አንገት ላይ የሚጠቀሟት እቺ እንደ ፋሽን ተደርጋ ናቸው። እቺ እስከ ስንት ናት? እቺ 350 ናት። ይሻላል 350 ብር ድረስ። ያው ልብስ ላይ እንደዚህ ከልብስ ጋር አብሮ ማች የሚደረግ ማለት ልብስ ጋር የሚደረግ ከእነዚህም ጋር የኬሚሴ ባህል ልብስ ይሄ ነው። የኬሚሴ ባህል ልብስ ነው። የወሎ አካባቢ ለምትኖሩ ጠቅላላ ኮምቦልቻ ደሴም በጠቅላላ አድርጎ የሚለበስ የባህል ልብስ ነው ማለት ነው። ኬሚሴ ስንላችሁ ቦታው የሚገኝበት ቦታ ነው እንጂ ለወሎ ጠቅላላ ባህል የሚሆን ልብስ ነው፣ አልባሳት ነው ማለት ነው እንደምናየው። እና አብሮ ማች የሚደረግ ነው። እነዚህ ሳ እነዚህ ጨሌዎች እነዚህ እንደ እንትን ሀልኮ ይባላል በኦሮምኛ። ያው ሀልኮ ይባላል። ኦሪጂናሉ አይደለም ያው እሱም ተመሳሳይ የምትሰራው እና እሱም እስከ 300 ብር ነው የሸጠው። ኦሪጂናሉ አይገኝም። ተመልካቾቻችን እንደምታዩት ዋጋው በጣም ተመጣጣኝ እና አሪፍ ነው የሆነ ዋጋ ነው። እየደወላችሁ ኦርደር ማድረግ ትችላላችሁ ማለት ነው ታች ላይ ባለው ስልካችን። ቀጣዩን ቪዲዮ አብረን እንሰራለን። እስኪ እነዚህ ኩጣማ ይባላሉ። ኩጣማ ላማ ይባላሉ። እነዚህ ልጅ ምንም ለብስ ነው አሪያ። ከዚህ ልብስ ጋርም ይለብሳል። አንገት ብዙ አለ። አሁን ከዚህ ጋር ይሸጣል። ከልብሱ ጋር እነዚህ እንደምታዩት ማለት ነው። ከዚህ ጋር ነው ይሄን የሚለበስ። እንደምታዩት እንደዚህ ቁጣማ የሚባለው የባህል አልባሳት አንገት ላይ የሚደረገው ከልብሱ ጋር አብሮ ማች ይደረጋል ማለት ነው። በነገራችሁ ላይ ይሄ ልብስ ከዚህ አልባሳት ጀምሮ ለሚዜ ምላሽ ላይ መልበስ ሁላ የሚቻሉ በጣም ውብ የሆኑ የባህል አልባሳት ናቸው ማለት ነው። የቀረችው እቺ ናት ማለት ነው። እስከ ስንት ናት? ይሄ ገረዚ ወይም ደግሞ አልበንቱ ይባላል።
እንደምታዩት በጣም የተለያዩ ዲዛይኖች አሉት። አዎ እስከ 1200 ብር ድረስ 1000 ብር ድረስ ይሸጣል በብዛት ማለት ነው። እነዚህ ሳ ከዛኛው ልብስ ጋር የሚሸጠው እነዚህ በቀሚሶች ነው የሚሸጠው። በእንድ ከልብስ ጋር አብሮ ይሸጣል ማለት ነው። እነዚህ ስንት ናቸው? እነዚህ እነዚህ እስከ 250 ነው የሚሸጣቸው። አንገቴ ግንባር የእጅ ያላቸው አንድ ላይ የሚሸጣ እስከ 250 የአንገትም የግንባርም የእጅም አብሮ በአንድ ላይ እስከ 350 እስከ 250 ድረስ ይሸጣል ማለት ነው። በጣም የሚያምሩ ናቸው። እስኪ ወደ ልብሶቹ ሄድና ደግሞ ልብሶቹ እነዚህ ስንት ናቸው? እነዚህ ቅድም እንዳልኩ ከእነዚህ ጌጥ ገማ ነው አንድ ላይ እስከ 2300 ብር ይችላል። በቃ እነዚህ ቀሚሶች እስከ አልባሳታቸው ማለት ነው እስከነዚህ እስከ አንገታቸው ላይ እስከሚለበሱ እስከ 2300 ብር ድረስ ማለት ነው። የተለያዩ ዲዛይኖች አሉት እንደምታዩት። እስኪ ወደ ወንዶቹ አልባሳት ደግሞ እንሂድና እስኪ እነዚህ ኮፍያዎችም አሉ እዚህ ጋር እንደምታዩት፣ ጫማዎችን ማሻርገው አሉ እና የተለያዩ እንትኖች እነዚህ ምንድን ናቸው? እነዚህ የእጅ አምባር ናቸው። የኬሚሴ ባህል ልብስ ጋር የሚለበሱ የእጅ አምባር ናቸው። ስንት ናቸው እነዚህ? እነዚህ እስከ የሁለት እጅ አንድ ላይ ማለት ነው የሚለበሰው አንድ ላይ እስከ 800 ብር መሸጣቸው እነዚህ እስከ 800 ብር እስከ ምን እስከ ልብሱ ነው? አይ ሁለት ነው የሁለት እጅ ያለ። ኦኬ ሁለቱ ባንድ ላይ እንደዚህ። ኦኬ ሁለቱ ባንድ ላይ እስከ ስንት ነው? ሙሉ ከነጌጣጌጡ ከነልብሱ ጋር አንድ ላይ እስከ 5000 ብር መሸጣቸው። ኦኬ በቃ እስከ ሙሉ ጌጣጌጡ እስከ 5000 ብር ያልቃል እያላችሁ ነው ኡሳማ። በጣም አሪፍ እና እድሉ እንዳያልፋችሁ ይለናል ማለት ነው ኡሳማ። እንደምታዩት በጣም የተለያየ ውብ የሆነ አልባሳት ነው። እነዚህ ኮፍያዎቹ ሳ እነዚህ ኮፍያዎቹ እነዚህ እስከ 250 ብር መሸጣቸው። እስከ ስንት? 250 ብር። 250 ብር ተመልካቾቻችን፣ እንደምታዩት ጫማ ማሻርጋ የምትለበስናት እስከ 250 ብር ድረስ ማለት ነው። ቅድም የለበስኳት ኮፍያ። እነዚህ ሸሚዞች ወይ ሸሚዞች እነዚህ ሸሚዞች የሚያማምሩ ናቸው በጣም። አዎ በብዙ አይነት ከለር ነው ያለው። እስከ ስንት ናቸው እነዚህ? እነዚህ እስከ 800 ብር መሸጣቸው። 800 ብር ድረስ በጣም አሪፍ ነው ማለት ነው። ሱሪ ያላቸው ወይስ ለብቻቸው? አይ ለብቻቸው። ለብቻቸው ሱሪም አለ ማለት ነው። እስከ 800 ብር ድረስ ይሸጣል እያለ ነው ሰማ። እና የተለያዩ እዚህ ጋር ደግሞ ቲሸርቶች አሉ። እነዚህ የወሎ አካባቢ የሚጠቀሟቸው አልባሳቶች ስንት ናቸው እነዚህ? ይህ ከሽርቁ ጋር አንድ ላይ የሚሸጠው። ዋው ከዚህ ከሽርቁ ጋር የወሎ ባህል ልብስ ይሄ ነው። ዋው በጣም ነው የሚያምረው። አንድ ላይ ይሄ 1500 ብር ይሸጣቸው። እስከ ስንት? 1500 ብር። 1500 ብር ድረስ ይሸጣሉ ማለት ነው እነዚህ ሸሚዞች። እስከ ሽርጦቹ እንደምታዩት ሽርጦቹ ቀለል ያሉ የተለያዩ ዲዛይኖች ያላቸው አልባሳቶች ናቸው ማለት ነው። ውድ ተመልካቾቻችን እንዳያችሁት በጣም አሪፍ እና ዋጋቸውም በ50 ነው ሸጣቸው። ሰባት ነው እንደምታዩት ከላይ ያለው የህፃናት እስከ ሱሪ አብሮ ማች አድርገን እስከ 800 ብር ድረስ እንሸጣለን እያለን ነው ሻማ።